እንደምናችሁ ወላጆች እንደምናችሁ ልጆች ዶክተር ልታኔ ካኩኩሉ ፋሚሊ ዛሬም እንደተለመደው አንድ መጫወቻ የኤክስፐሪመንት ኪት ወይም የምርምር ማድረጊያ መሳሪያ ያለው ማለት ለእናንተ የሚሆን እንዳሻንጉሊት የተዘጋጀ ግን እየተጫወታችሁ የምትማሩበት እየተጫወታችሁ ሳይንስ የምትወዱበት ኤክስፐሪመንት ወይም ምርምር ሙከራ ማለት ነው። በቤተ ሙከራ በእንግሊዝኛ ላብራቶሪ ውስጥ ያሉ ነገሮች ናቸው በዚህ ኪት ውስጥ የተካተቱት። በአማዞን ላይ የሚሸጥ ነው። እኔ ደግሞ በአኩኩሉ ፋሚሊ ስል የአፊሌት ማርኬቲንግ ውስጥ አስገብቼ ለእናንተ ይበጃቸዋል ብዬ ይሄን አቅርብ ያለው። ይሄ ሳይንስ ኪት ነው። ከመቶ በላይ የሳይንስ ምርምሮችን ማድረግ ትችላላችሁ። በጣም ጠቃሚ ነው። ለልጆቼም እንደዚህ የገዛው ልመራመር ነበረ። ከነሱ ጋር ቁጭ ብዬ መራመር ነበረ። ምንድን ያለው እስቲ እንየው። በመጀመሪያ ደረጃ ልጆችዬ ሳይንስ ኤክስፐሪመንት ወይም ኪት ስታገኙ እንደዚህ ላብራቶሪ ውስጥ ልክ እንደምትሰሩት መነጽር ያስፈልጋቸዋል። መነጽሩን እዚህ ውስጥ አለ። ከመጀመራችሁ በፊት ማድረግ አለባችሁ። እኛ ኬሚስትሪ ባዮሎጂ ስንወስድ ስንመራመር ይህንን መነጽር አድርገን ነው አይናችንን ከኬሚካል ለመከላከል ማለት ነው። ኬሚካል እንዳይጎዳ ሸፈንን ማለት ነው አይናችንን። እስቲ ምንድን ያለው እዚህ ውስጥ ኬሚካሎች አሉ፣ የተለያዩ ፈሳሾች አሉ። በእርግጥ ማኑዋሉ አለ እዛ ላይ ማየት ትችላላችሁ ማለት ነው። እንዲታያችሁ እንዲላደር እቃው የተሟላ ነው። በአብዛኛውም ከዋጋው ጋር ሲነጻጸር የተሟላ ነው ብዬ ያመንኩትን ነው ለእናንተ የምመርጠው። አሸዋ አለው፣ ሻማ አለው። እነዚህ ደግሞ ፈሳሾች አሉ፣ ቀለሞች አሉ፣ ባሉኖች አሉ። የተሟላ ነው እቃው። ጥሩ ነው ለእናንተ ለምርምር። በማንዋሉ መሰረት በመመሪያው መሰረት ትሰራላችሁ ማለት ነው። እያንዳንዱ ኤክስፐሪመንት የሚፈልገው አለ፣ የማይፈልገው ኬሚካል አለ። እንግዲህ ላሳያችሁ ውስጡ ያለውን ብዬ ነው። ምክንያቱም ብዙ አይነት ኤክስፐሪመንት ስላለው እያንዳንዱን ገብቼ ባሳያችሁ ጊዜ ወስድባችኋል። ግን ይሄ አንዱ የተካተተ ነው ማለት ነው። በቦታው ልመልሰው። እቃ ደግሞ ስትጨርሱ ኤክስፐሪመንት ስታረጉ አንዱን ኤክስፐሪመንት ስትጨርሱ ልጆቼ ማጽዳት ልመዱ። ማጽዳቱ ደግሞ በጣም ይጠቅማቸዋል። ሰብስባችሁ በአንድ እቃ ላይ እንደዚህ ክትት አድርጋችሁ ማስቀመጥ፣ አንዱን ኤክስፐሪመንት ሰርታችሁ ውጤታችሁን መዝግባችሁ ከዛ ስጨርሱ ደግሞ ወደ ሌላኛው ለመሄድ እቃዎቻችሁ መሰብሰብ አለባችሁ፣ ማጽዳት አለባችሁ ማለት ነው። ይሄ ጥሩ ልምድ ነው። ዩኒቨርሲቲም ስትገቡ፣ ካሌጅ ስትገቡ የእንደዚህ አይነቱ ልምድ እናንተን ይረዳችኋል። ኦርጋናይዝድ ማለት የተቀናጀ ስራ ትሰራላችሁ። በዛ ላይ ደግሞ የምትሰሩት ምርምር እንግዲህ ባዮሎጂ ኬሚስትሪ ስትሆኑ ስትወስዱ ስታድጉ የሳይንስ ተማሪ ስትሆኑ ይሄ እንግዲህ በሳይንስ ቴክኖሎጂ ኢንጂነሪንግ እና ሂሳብ ወይም ማት ውስጥ ነው ያለው እና ይህን ስትወስዱ የሚታየው እያንዳንዱ ምርምር ስትሰሩ ትመዘግባላችሁ። ውጤቱን መነሻችሁን ትመዘግባላችሁ። መድረሻችሁን በምን ሰዓት እንዳገኛችሁ ምን ያህል ጊዜ እንደወሰደባችሁ ትመዘግቡና ላስተማሪያችሁ ለላብ ኢንስትራክተር ትሰጣላችሁ ማለት ነው። ያ ነው ውጤት የሚያስገኝላችሁ። ይሄ ቤዝን አለ ያቀረቡት አለ። እያንዳንዱ መሳሪያ ኤክስፐሪመንት ውስጥ ነው። ደስ የሚለው ደግሞ ይሄ ሁላችሁ ልጆች ወላጆችም እንድታዩት ለምርምር የሚረዱ ናቸው። አብዞርቫንት ሬዝን ይባላል የሚመጥነው ቤኪንግ ሶዳ ምግብ ላይ የምንጠቀመው፣ በሌሎች ኬሚካል ሪያክሽን ላይ የምንጠቀመው ነው። ሲትሪክ አሲድ፣ እነዚህ ብርቱካን፣ ሎሚ ውስጥ ያለ ኬሚካል ነው። ማንኪያዎች አሉ፣ መለኪያ እንዲሆናችሁ ነው። በተለያየ መጠን ያሉ ማንኪያዎች አሉ፣ ይረዳችኋል። እነዚህ ደግሞ ታብሌቶች አሉ። እንዳልኳችሁ እንደ እያንዳንዱ ኤክስፐሪመንት የሚጠቀመው ነው። ይሄ ሲሪንጅ ነው የምትለኩበት ነው። ምርምር ስታደርጉ ሳትለኩ የምትሰሩት ነገር የለም። ወይ በክብደት ትለኩታላችሁ፣ ፈሳሽ ከሆነ ደግሞ በስሪንጅ ወይም በሲሊንደር ትለኩታላችሁ ማለት ነው። እነዚህ አሁን ታብሌቶች ናቸው እና ትለኩበታላችሁ። እነዚህ አሁን ግራጁዌትድ ሲሊንደርስ ይባላሉ። ግራጁዌትድ ማለት እንደዚህ ያላቸው ናቸው፣ ቁጥር ያላቸው ለመለካት ይረዳቸዋል። አራት አለው። የተሟላ ነው፣ ጥሩ ነው ብዬ ያምናለሁ። ይህም እንግዲህ እንደምታዩት ነው፣ ቁጥር አለው ልጆችዬ። ወላጆችም ስታዩት ያላችሁ መለኪያ አለው፣ ቁጥር አለው። 60 ሲሲ ማለት 60 ኤምኤል ሚሊሊትርስ ማለት ነው። መለኪያው ጥሩ ነው። እንግዲህ ያለውን ሁሉ አሳይቻችኋለሁ። ኤክስፐሪመንታችሁ እየገባችሁ ትሰራላችሁ ማለት ነው። እስቲ መጨረሻ ላይ አንድ ያለ መጽሐፍ አለ። አያችሁት ልጆች፣ ወላጆች አያችሁት? ይሄንን
ይሄ ማንዋል መመሪያ ይባላል። ምን እንደምትሰሩ ውስጡን ያሳያችኋል። እያንዳንዱ መመሪያ አለው። ለእናንተ ይጠቅማችኋል። የሳይንስ ኬሚስት የሚሰሩት በቃ ላብራቶሪ ነው የሚያሳልፉት። ይህንን ነው የሚሰሩት። ቤተ ሙከራ ውስጥ ነው ብዙ ምርምር የሚያደርጉት። እነሱ ተመራምረው ያገኙት ውጤት ለእኛ በጣም ይጠቅመናል። ወደፊት ስንማር እንደነሱ ተመራምረን ያንን ውጤት እንድናመጣ እንዲሁም ደግሞ ከላብራቶሪ በወጣ ለእኛ ለልጆች ልማን ለማህበረሰቡ በጣም ይጠቅማል። ልጆችም እንማርበታል ማለት ነው። በዚህ ማኑዋል መሰረት እየተመራችሁ ነው የምትሰሩት። እንደምትወዱት ተስፋ አለኝ። ዌብሳይታችን አኩኩሉ ፋሚሊ ላይ ስትገቡ ታገኙታላችሁ። እንግዲህ ኦርደር በማድረግ እናንተም ተጠቀሙ። እኛንም አፊሌት ማርኬቲንግ ነው ያለነው፣ ከአማዞን ሻጮች ጋር ተባብረን ነው የምንሸጠው። መልካም ጊዜ ይሁንላችሁ። አመሰግናለሁ።